በእኛምነት ኢትዮጵያዊነት should be በኃይል የሚጫን አይደንቲቲ መሆን የለበትም። አንድ ሰው በኢትዮጵያዊነት ይኮራል ይላል ፉ ባስ ጉድ መሆን አለበት እሱ ነው ሳይፈልግ ኢትዮጵያዊ ሆን ተብሎ እንዴት እንደዚህ ይጫናል ከፍት አይደለም ሰው ነው ኢትዮጵያዊነትም መርገም አይደለም የሚያኮራ አይደንቲቲ ነው በርግጥም የሚያኮራ አይደንቲቲ ነው ብለን ካመን ምን ያሰጋናል ይሄን የሚያኮራ አይደንቲቲ ጥሎ እንዳይሄድ ሰው ምን ያሰጋናል ጥሎ እንዲሄድ የሚያደርገው ጭቆና ከበዛበት በጣም ያማል ያማል ወጣ ለምን ሰው ዝም ይላል ለማንና ቤት ይባላል ለማንም ይጠየቀው አምስተኛ ቀናችን ነው የጠየቀ የለም ምግብ የለም ውሃ የለም እስከ ዛሬ ህዝቡ አሁንም እየተበደለ ነው እዚህ እንደ ከብት እየተነዳ ነው ያለነው